Yeah. Hey. Yeah. ሰላም አሁን ወደ ቪዲዮ ተመልሰናል። በቲክቶክ እንዴት ነው ገንዘብ ልናገኝ የምንችለው የሚለውን እናያለን። ሶስት መንገዶችን እናያለን። ያው እናንተም ልትጠቀሙበት የምትችሉበት መንገድ ነው። ከአንድ እስከ 3 በዝርዝር እስከዛው ድረስ ሰብስክራይብ፣ ላይክ አድርጉ ከተመቻችሁ ማለት ነው። ወደ ቪዲዮ እንለፍ። እሺ፣ የመጀመሪያው በቲክቶክ ገንዘብ ልታገኙበት የምትችሉበት መንገድ ላይቭ ገብታችሁ የእናንተ ፎሎወሮች በሚሰጧችሁ ኮይን አማካኝነት ብዙ ገንዘብ ልታገኙ ትችላላችሁ። የመጀመሪያው ኮይን ይሰጣችኋል። ያ ኮይን ወደ ዳይመንድ ይለወጣል። ከዳይመንድ ደግሞ ወደ ፔፓል አካውንታችሁ እንዲገባ ይደረጋል። የአንድ ዳይመንድ ዋጋ ደግሞ በ3900 በ385 ዳይመንድ $1 ነው። እንዲህ ያለ በቲክቶክ ፕላትፎርም መሄድ ይሆናል ማለት ነው። እናንተ ደግሞ ኮይን ማግኘት ከፈለጋችሁ ገንዘባችሁን አወጣችሁ መግዛት ትችላላችሁ ማለት ነው። በቲክቶክ ፕላትፎርም መሰረት ማለት ነው። አንድ ኮይን አለ። የተለያዩ ኮይኖች አሉ። እነሱን እየመረጣችሁ ስጦታ ማበርከት ላይቭ ለሚገቡ ፎሎወሮቻችሁ ወይም ለምትከተሏቸው ሰዎች፣ ፎሎ ለምታደርጓቸው ሰዎች በስጦታ መልክ ማበርከት ትችላሉ ማለት ነው። ይሄ የመጀመሪያው የቲክቶክ ገንዘብ የምታገኙበት መንገድ ማለት ነው። ኮይን ትሰጣላችሁ። እነሱ ኮይኑ ወደ ዳይመንድ ቀይረው ዳይመንዱን ደግሞ ወደ ፔፓል አካውንታቸው ቀይረው ገንዘብ ያገኛሉ ማለት ነው። ሁለተኛው ደግሞ አካውንት እያሳደጉ አካውንት ትከፍታላችሁ። አካውንቱን እናንተ ክሬቲቭ ከሆናችሁ ቶሎ የማደግ አዝማሚያ ካለው አካውንቱን አሳድጋችሁ ለድርጅቶች፣ እነዚህ ብዙ ፎሎወር ማግኘት የሚፈልጉ ለድርጅቶች ምናምን በጣም በጥሩ ዋጋ ትሸጣላችሁ ማለት ነው። ይሄ በጣም የተለመደ ነው። በዩቲዩብ ፕላትፎርም አሪፍ ቢዝነስ ነው። እናንተ ክሬቲቭ ከሆናችሁ ይሄን መንገድ ብትጠቀሙት ለእናንተ በጣም አዋጭ ነው እላለሁ። ሶስተኛው ያው የተለመደ መንገድ ነው። ምን ማድረግ ነው? ፕሮሞሽን ለትላልቅ ድርጅቶች ምርትና አገልግሎታቸውን ማስተዋወቅ ማለት ነው። ምርትና አገልግሎታቸውን በቀላሉ ማስተዋወቅ ማለት ነው። ይሄ በጣም አዋጭ ነው። ብዙ ቲክቶከሮች የሚጠቀሙበት መንገድ ነው። እናንተ የምትጠቀሙበት አሪፍ ነው። ከዚህ የተሻሉም ገንዘብ የምትሰሩባቸው መንገዶች አሉ። ለዛሬ ግን 3 ብናይ የተሻለ ነው። አጠር አድርገን ብናይ የተሻለ ነው በማለት ነው። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ